ترسلني يخ فيديو يا جوجل بلاي ديفلوبر اكونت اللي كريت ماتريك انترنشنال يعني مساي فيديو نو بس فيديو لاي عند ستيبوتين ده مسايت مكرلو انا ماني نانسو يسرعتون يا اندرويد متكبريا ለተጠቃሚ ማድረስ ታስፈልገው የግዴታ የነኝን የግዴታ የጎግል ፕሌ ዲቨሎፐር አካውንት ሊኖረው ይገባል እና የአንድሮይድ ሞባይል መተግበሪያዎችን ከሰራ በኋላ ለማስተዋወቅ የሚሆን ዳይሬክትሊ በመሸጥ ገቢ ማግኘት ካስፈልገ የግዴታ አካውንቱ የመጀመሪያው ይሆናል ማለት ነው አካውንቱ እስከሌለ ድረስ ለተጠቃሚው ማድረስ አይቻልም ስለዚህ ማንኛውም ሰው የጎግል ፕሌ ዴቨሎፐር አካውንት ክሬት ማድረግ አለበት ቀደም እንዳልኳችሁ መተግበሪያዎቹን ለተቀበልካ ተጠቃሚዎች እንዲያወርዱት ኢንስቶል እንዲያደርጉት እንዲጠቀሙበት ማድረግ የሚቻለው በዚህ ነው ምናልባት ባለፈው ቪዲዮም እንዳያችሁት APK-un develop ካደረግን በኋላ እነኛን APK-ዎች host እናደርገው developer account ሲኖረን ማለት ነው። የሚከተሉት ዋና ዋና አራት ዋና ዋና ስቴፖች አሉ። እነኚህ ስቴፖችን አንድ በአንድ ተግባራዊ አድርገን የGoogle Play developer account-ን create ማድረግ እንችላለን። መጀመሪያው የGoogle Play developer እና Google Play developer መመዝገብ ነው። ይሄ ብዙ ጊዜ sign in የምንለው ነው። ኢሜሎችን ለመክፈት ወይም ደግሞ አዳዲስ አካውንቶችን ለመክፈት የምትጠቀሙበት አይነት ስቴፕ ነው የሚሆነው የሆነ ዊንዶው ይመጣል እዛ ላይ መረጃዎችን በማስገባት ግዴታ ያንን መረጃ ማስገባት እንደ ፕራዮሪቲ የምትጠቀሙበት ነውና ይሄ አንደኛውና ዋነኛው ነው ያንን ለመስራት የግዴታ አንዳንድ ስቴፖችን መከተል ያስፈልጋል ቅድም እንዳልኩት ለመለያው ወይም ደግሞ ለአካውንቱ መመዝገብ ያስፈልጋል አፕላይ ማድረግ አለባችሁ አፕላይ በምታደርጉበት ጊዜ አንዳንድ መጠይቆች አሉ ኢሜላችሁን አስገቡ የመሳሰለው ወይም ደግሞ የራሳችሁን ስልክ ቁጥር አስገቡ ብሎ አካውንቱን ክሬት አንድ አዲስ በሚመዘገብበት ጊዜ የሚያስፈልጉት ነገሮች ይደረጋሉ ቀደም እንዳልኩት መተግበሪያዎቹ በኋላ ለሰራችኋቸው አፕሊኬሽኖች ሆስት ማድረጊያ ይሆናል ማለት ነው። ይሄን ለማድረግ የግዴታ 18 አመት ወይም ከ18 አመት በላይ መሆን አለብን። የስካሎን ድረስ የመጀመሪያው ስቴፕ ማለፍ አትችሉም ማለት ነው። ሁለተኛው ስቴፕ ለጎግል ፕሌ ዴቨሎፐር አካውንት ለማውጣት የሚያስፈልጉ ስምምነቶችን መቀበል ያስፈልጋል። ስምምነቶቹ ብዙ ጊዜ ውዴታና ግዴታዎች ናቸው። እነኚህ ጎግል ዴቨሎፐሮች የሚያስቀምጣቸው ስምምነቶች በርካታ ናቸው። እነሱን ማየት ማንበብ ያስፈልጋል። መቀበልም ወይም ደግሞ ቲክ ማድረግ ወይም ተስማምቻለሁ ማለትም ያስፈልጋል። ህጎቹ ወደፊት ተግባራዊ የሚሆኑ ናቸው። ጎቹን አለመከተል በኋላ ከጎግል ፕሌ ዴቨሎፐርነት የሚያስወጣ በመሆኑ ምክንያት በመጀመሪያው መቀበል ግዴታችን ነው። ስለዚህ መቀበላችሁን ማረጋገጥ ያስፈልጋል ማለት ነው። ሶስተኛው ለምዝገባ የሚከፈለውን ክፍያ መክፈል ነው። ለምዝገባ የሚከፈለውን ክፍያ መክፈል ብዙ ጊዜ ኢትዮጵያ ውስጥ እንደ ችግር የሚነሳ ነው። ምክንያቱም በክሬዲት ካርድ መስራት ወይም በዴቢት ካርድ ኦንላይን መክፈል ባለመቻላችን ምክንያት ይህንን ፋሲሊቴት የሚያደርጉ ኢትዮጵያ ውስጥ ካምፓኒዎች ካሉ እኔ በእርግጥ አላውቅም፣ ግን ሰየው። አለበለዚያ ግን ብዙ ጊዜ እኛም እንደምናደርገው አሜሪካን ወይም አውሮፓ ወይም ደግሞ አውስትራሊያ ወይም ደግሞ ሌሎች የእነኝን ካርዶች የሚጠቀሙ ሰዎች ካሉ እነሱ ናቸው ሊከፍሉ የሚችሉት። $25 ነው የሚያስከፍለው። የአንድ ጊዜ ነው፣ በህይወታቸው አንዴ ነው የሚከፍሉት። አካውንት አንድ ጊዜ ከክሬዲት ካርዳችሁ በኋላ ለዴቢት ካርድ ትቀምሳላችሁ። ዴቢት ወይም ክሬዲት ካርድ ማጠቀም ይቻላል።
ማስተር ካርድን ቪዛን አሜሪካን ኤክስፕረስን መጠቀም ይቻላል ሌላ ግን አሜሪካን ሀገር ብቻ ዲስከቨር የሚባል ክሬዲት ካርድ ፋሲሊቲ አለ እሱን መጠቀም ይቻላል ካሜራ ውጪ ደግሞ ቪዛ ኤሌክትሮን ይባላል እሱን መጠቀም ይቻላል ለማንኛውም ይህን መጠቀም የግዴታ አስፈላጊ ነው አንድ ቁጥርና ሁለት ቁጥር ላይ ያሉትን ስራዎች ከሰራችሁ በኋላ ለሚከፍላላችሁ ሰው የግዴታ ይህንን መረጃ ሰጣችሁ on your behalf የግዴታ መክፈል አለበት እና ይሄ ካልተከፈለ ወደሚቀጥለው መሄድ አይቻልም ይሄ ዋነኛውና አስፈላጊ የሆነው ነው እና ይሄ መሰረታዊ የሆነው ቻሌንጅ ነው ግን መወጣት ያለበት ነው ማለት ነው አራተኛው እና የመጨረሻው ስቴፕ ገንዘቡን ከከፈላችሁ በኋላ በእናንተ አካውንት የሚከፍልላችሁ ሰው ገብቶ $25 መክፈሉን ኮንፎርሜሽን በሚመጣበት ጊዜ ተጨማሪ የሆኑ ስለ አካውንቱ ተጨማሪ መረጃዎችን ማስገባት ነው። እነኚህ መረጃዎች የግል አካውንት በሚሆንበት ጊዜ እና የድርጅት አካውንት በሚሆንበት ጊዜ ትንሽ ለየት ይላሉ። ግን መሰረታዊ የሆነው ነገር ተመሳሳይ ነው። የደንበኛው መለያ ወይም ደግሞ ዩኒክ አይዲ እንዲያስገባ ማን ነው ስሙ ስማችሁን ግዴታ ማስገባት አለባችሁ። በነገራችን ላይ የከፈላላችሁን ስም ማስገባት ወይም ኢሜል ማስገባት ወይም ስልክ ቁጥር ማስገባት የራስ የሆነ ዲስአድቫንቴጅ ስላለው የራሳችሁን ማስገባት አለባችሁ። ከዛ ኢሜላችሁን ማስገባት፣ አድራሻችሁን፣ ስልክ ቁጥራችሁን ድረገጽም ካላችሁ ድረገጻችሁን ማስገባት ያስፈልጋል። በዚህ ላይ ኢሜልና ስልክ የምታስገቡ ከሆነ ወይም ማስገባት ግዴታ ነው እርግጥ እና ደንበኛ እናንተ ስለመሆናችሁ ማረጋገጫ ኮንፎርሜሽን ይላክላችሁና ኮንፎርም ማድረግ አለባችሁ። ለምሳሌ በስልክ ስልካችሁን ስታስገቡ ያው ለቁጥር SMS ይደርሳችሁና ያንን እንደገና ሪታይፕ ማድረግ አለባችሁ። ያ ብዙ ጊዜ እናንተ ስለመሆናችሁ ለማረጋገጥ ነው። የዴቨሎፐር በሚሆኑበት ጊዜ ተመሳሳይ ናቸው። አካውንቱን ኢሜይሉን የመሳሰለው ግን የምታስገቡት የድርጅት ይሆናል ማለት ነው። እና ልዩነት የለውም ግን በተቻለ መጠን ግን ኢሜላችሁ በትክክል ማስገባት አለባችሁ፣ ስልካችሁ በትክክል ማስገባት አለባችሁ። እንደገና ደግሞ ኢሜላችሁ የእናንተ ስልኩ የእናንተ ስለሆነ ማረጋገጫም መስጠት አለባችሁ ማለት ነው። እነዚህን አራቶቹን ስቴፖች ከጨረሳችሁ በኋላ አካውንታችሁ ክሬትድ ይሆናል። ከዛ በኋላ እንደፈለጋችሁ የሰራችኋቸውን ሞባይል አፖች በአንድሮይድ የሰራችኋቸውን ሞባይል አፖች ሆስት ማድረግ ትችላላችሁ። ቨርዥናቸውን አፕዴት ማድረግ ትችላላችሁ። ሌሎች ነገሮችን ማድረግ ይቻላል። አንድ ብቻ አፕ ሳይሆን በርካታ አፖችን ዲቨሎፕ ያደረጋችኋቸውን ሆስት በማድረግ እርን ወይም ደግሞ ገንዘብ ማግኘት ትችላላችሁ። እዚህ ላይ ሊንክ ሰጥቻለሁ። ይሄ ሊንክ ጎግል አድርጋችሁ ልታገኙ ትችላላችሁ ወይም ይሄኛውን መዳረሻ ሰጣችሁ አክሰስ ልታደርጉ ትችላላችሁ። ቅድም ያሳየዋቸውን አራቶቹን ስቴፖች የሚያስቀምጥ ነው። እነኚህን እያንዳንዳቸውን ክሊክ በምታደርጉበት ጊዜ ሌሎች ሊንኮች አሉ። እነሱን በመከተል የሬጅስትሬሽኑን ይሆን ፔመንቱን የምትጨርሱ ይሆናል። ሁሉንም ነገር ከጨረሳችሁ በኋላ የጉግል ፕሌይ ዲቨሎፐር አካውንት ክሬትድ ይሆናል። ክሬትድ ከሆነ በኋላ ባለፉት ቪዲዮዎች ያሳየኋችኋቸውን ኤፒኬዎች ወይም ደግሞ ባንድሎች ክሬት ማድረግ እና እነኛ ባንድሎች ወይም ኤፒኬዎቹን ሆስት በማድረግ ገንዘብ እርን ማድረግ ትችላላችሁ ማለት ነው። ይሄ ጉግል ፕሌይ ዴቨሎፐር አካውንት ክሬት ማድረግ ነው እንጂ እንዴት ሞኔታይዝ እንደሚደረግ እንዴት አገኛችሁት ማስታወቂያ ገንዘብ ወደ እናንተ አካውንት መግባት እንደሚችል በሌላው ቪዲዮ ላሳያችሁ አቃደኛ ነኝ እና የሚቀጥለውን ቪዲዮ ለማየት ሞክሩ። የዛሬውን በዚህ አበቃለሁ። አመሰግናለሁ።